ላለፉት 13 ዓመታት ብዙ ሲደከመበት ነበር በተለይ ኢትዮጵያ ከፊቶና ሐሳቡን ስትመራ ስታስተባብር ቆይታለች አሁን አድካሚው ሂደት ከአንዱ ጥት ሊደርስ የተቃረበ ይመስላል በናይል ወንዝ አጠቃቀም ዙሪያ በተጋሪ ሀገራት ማከል ከስምምነት ለመድረስ የናይል ወንዝን ጉዳይ የበላይ ሆኖ የሚመራ ኮሚሽን እንዲቋቋም ያደርጋል የተባለለት የናይል የመርህ ስምምነት ወይንም ሲኤፍኤ ንግግር ከጎርጎሮሳዊ 2010 አንስቶ ሲካሄድ ቆይቷል ስምምነቱ ፍትሃዊ የውሃ ተጠቃሚነት በተጋሪ ሀገራት ማከል ይፈጥራል ከመባሉ ባለፈ በየጊዜው በመከራከሪያነት በተለይም በግብጽና ሱዳን በኩል የሚቀርበውን የቅኝ ግዛት ዘመን ስምምነት የሚተካ መሆኑ ይነገራል ስምምነቱን ከተፋሰሱ ሀገራት ስድስቱ ፈርመውና በፓርላማቸው አጽድቀው የሀገራቸው የህግ አካል ካደረጉት በሁሉም አባል ሀገራት ገዢ ይሆናል የናይል ተፋሰስ የትብብር ኮሚሽንም ይመሰረታል ይህ ኢትዮጵያ በተጨማሪ ሀገር ጸድቆ ህግ የመሆኑን ነገር አብዝታ የምትፈልገው የናይል የመርህ ስምምነት ወይንም ሲኤፍኤ አሁን በምን ደረጃ ላይ ነው ያለው ጠይቀናል ኢንጂነር ጌዲዮን አስፋው የህዳሴው ግድብ ተደራዳሪና የባለሙያዎች ቡድን ሰብሳቢ ናቸው በእኛ በኩል የነበሩ ተደራዳሪዎች የነበራቸው እይታ አሁን ስምምነቱ ያለበት ደረጃ በማድረስ በኩል ትልቅ ሚና ነው የተጫወቱት ይሄ ድርድር ቀላል አልነበረም በዚህ ድርድር ውስጥ የውጭ ተሳትፎ የውጭ እጆች ነበሩበት በአንዳንድ ወቅቶችም የስምምነቱን ይዘት የሚለውጡ ነገሮች ጥቅማችንን የሚነኩ ነገሮች ሁሉ ተደርገዋል ያንን በመቋቋም ስምምነቱ አሁን ያለበት ደረጃ ያደረሱት በኢትዮጵያ ወገን የነበሩ ተደራዳሪዎች ጥንካሬ ነው የሚል የራሴ ሐሳብ አለኝ የናይል የመርህ ስምምነትን ኢትዮጵያ፣ ብሩንዲ፣ ኬንያ፣ ሩዋንዳ፣ ታንዛኒያና ዩጋንዳ ፈርመውታል። አጽድቀው የሀገራቸው የህግ አካል ያደረጉት ግን እስካሁን ኢትዮጵያ፣ ሩዋንዳ፣ ታንዛኒያና ኡጋንዳ ነበሩ። በቅርቡ ግን ህግ ለመሆን ሁለት ተጨማሪ ሀገራትን የሚፈልገው ስምምነት ሌላ አጽዳቂ ሀገር አግኝቷል። መርህ ስምምነቱ ላይ ምንድን ነው የሚለው? ስድስት ሀገሮች ፈርመው ስድስት ሀገሮች በፓርላማቸው አጽድቀው የጸደቀውን ዶክመንት በአፍሪካ ህብረት ሲያስቀምጡ ሲኤፍኤው ተጠናቀቀ ሲኤፍኤው ወደ ስራ ገባ ነው የሚባለው እንግዲህ አንድ ሀገር ይቀረናል አሁን እንዳልኩት መጨረሻ ላይ ባለፈው ወር ብሩንዲ በፓርላማ ጸድቃ በአፍሪካ ህብረት አስቀምጣለች ስለዚህ አምስት ሀገሮች አሁን በፓርላማቸው ጸድቀዋል የሀገራቸው ህግ ሆኗል ስለዚህ አንድ ሀገር ተጨማሪ በፓርላማ ሲያጸድቅ እንግዲህ የናይል ቤዝን ኮሚሽን ይቋቋማል ማለት ነው በሴፍየው መሰረት የምንገዛውም ናይልም የሚተዳደረው እንግዲህ በሴፍየው መሰረት ይሆናል በቅርቡን መገምተው ኬንያ ሳውዝ ሱዳን ወደዚህ ጫፍ ላይ ስለሆነ ይመጣሉ የሚል በዚህ ስምምነት ውስጥ ሲጸድቅ ገዢ ይሆናሉ ተብለው ከተዘረዘሩት መርሆች ውስጥ ፍትሃዊ ተጠቃሚነት ጉዳት አለማድረስ የውሃውን ክፍል መጠበቅና አከባቢውን መንከባከብ የመሰሉ መርሆች ተዘርዝረዋል ኢንጂነር ጌዲዮንን ስምምነቱ ጸድቆ ኮሚሽኑ ከተቋቋመ ስምምነቱ ይዞ የሚመጣው አዲስ ነገር ምንድነው ስንል ጠይቀናቸዋል ከዛ ወዲህ ወደ ቅኝ ግዛት ውሎች ተመልሰን በዚህ ዓመተ ምህረት ሁለት ሀገሮች እንዲያደረጉ እንዲተከፋፈሉ ምንልበት መንገድ የሚኖር አይመስለኝም ሊኖርም አይገባም ፍትሃዊ አጠቃቀምን ተግባራዊ ወደ ማድረግ መሄድ አለብን የተፈረመ ነው በመሪዎች የተፈረመ በሚኒስትሮች የተፈረመ ወደ ፍትሃዊ አጠቃቀም መሄድ አለብን እዛ ላይ ፍትሃዊ አጠቃቀም ላይ ወደ 9 ወደ 10 የሚሆኑ ክራይቴሪያዎች አሉ መለኪያዎች ፍትሃዊ አጠቃቀም ምንድነው እንዴት ነው የሚሰፍነው እነሱን ተግባራዊ ወደ ማድረግ ነው መሄድ ያለብን እንዴት ነው ውሃ የምንከፋፈለው እንዴት ነው መረጃ የምንለው ተወደሚለው ነው እንጂ ተመልሰን የ59 እንደዚህ ይላል የ1929 እንዲህ ይላል ሁለት ሀገሮች ብቻ ውሃውን ወሰዱት ወደሚል ክርክር ውስጥ አንገባ አዲስ ምዕራፍ ነው አዲስ ሁለታ ነው 11 ሀገሮች የሚገዙበት የናይል አስተዳደር ይሆናል ማለት ነው ይሄ ነገር ይጠቅመናል እና ቶሎ አጽድቀን ወደ ተግባር ብንገባ ይሻላል የሚል ዲፕሎማሲ ስራ ብዙ ተሰርቷል በኢትዮጵያ በኩል ያም ውጤት አምጥቷል አሁን ኢንጂነር ጌዲዮን ኢትዮጵያ በህዳሴው ግድብ ዙሪያ ከግብጽና ሱዳን ጋር የጀመረችው ድርድርም የሚበዛው ክፍሉ የተቀዳው ከዚሁ የመርህ ስምምነት ነው ኢትዮጵያ እንደ ሀገር ከዚህ ብዙ ልምድ አግኝታበታለች ብለዋል እንግዲህ ከዛ ልምድ ተነስቶ ነው የህዳሴው ግድብ ድርድር ከዛ ልምድ ከዛ እውነታ ተነስቶ
በሲኤፍኤ ላይ በዚህ በመርስምምነቱ የናይል መርስምምነቱ ውስጥ ፍሬምወርክ ውስጥ ያሉ ነገሮች በዚህም ለምሳሌ ፍትሃ ያጠቃቀም የሚለው በመርስምምነቱ በናይል ስምምነቱ ውስጥ አለ። ኢትዮጵያ ጸደቀችው ያ ሙሉ ለሙሉ ወደ ዲክላሬሽን ኦፍ ፕሪንሲፕልስ በ2015 በሶስቱ ሀገሮች የተፈረመው እንዳለ ነው የተወሰደው። እንዳለ ሁለቱ አንቀጾች የፍትሃ ያጠቃቀም ጉልጉዳት አለማድረስ ሌሎችም አንቀጾች ከመርስምነቱ ከናይል መርስምነት ሲኤፍኤ የምንለው ከዛ የተወሰደ ነው። እንግዲህ አካሄዱንና አፈሳሰሱን ብታዩት ልምዶችም መርሆችም ለኢትዮጵያ በሚያመች መልኩ ኢትዮጵያን ጥቅም በሚያስጠብቅ መልኩ ሲኤፍኤ ላይ መርስምነቱ ላይ ስለገቡ ወደታች እየወረድን ወደ ፕሮጀክቶችም ስንሄድ ያ ትምህርት ያ መርህ መጥቷል ማለት ነው። በዛ መልኩ ነው እንግዲህ የህዳሴን ድርድር እየተካሄደ ያለው ለማለት ነው። ኢንጂነር ጌዲዮን ተጨማሪ ሀገር ፈርሞና አጽድቆ ለ25 ዓመታት የናይል ተፋሰስ ህብረት ወይንም ናይል ቤዝን ኢኒሼቲቭ የነበረውን ተቋም ወደ የናይል ተፋሰስ ኮሚሽንነት ሲቀየር አብረው ለሚነሱ የህግም ሌሎችም ጥያቄዎች መዘጋጀት ያስፈልጋል። ሂደቱ አልጋ ባልጋ እንደማይሆን ግልጽ ነው ብለዋል። አጽዳቂ ያልሆኑት እንደነ ግብጽና ሱዳን ያሉት ሀገሮች ለህጉ እንዴት ተገዢ ይሆናሉ? ተቋሙ የነበረው ንብረት ወደ ኮሚሽንነት ሲቀየር ክፍፍሉ ካልፈረሙት ሀገሮች ጋር እንዴት ይሆናል የሚሉና ሌሎችም በደንብ መታየትና መፈተሽ ይኖርባቸዋል ብለዋል። ቀድመው ከተመሰረቱ እንደ ሌክ ቻድ ኮሚሽን፣ ሌክ ቪክቶሪያ ኮሚሽንና ሊምፖፖ ኮሚሽን ካሉት ልምድን በመውሰድ ፈተናው መሻገር አማራጭ ሊሆን እንደሚችልም ነግረውናል።